ሰላም ውድ ያላዛሩ ብሸት ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ለቻናሌ አዲስ ከሆናችሁ ሰብስክራይብ በማረግ አጠገም ያለውን የደወል ምልክት በመንካት አዳዲስ ቪዲዮ ስለቅ ኖቲፋይ ትሆናላችሁ ማለት ነው። ጋይስ ለ700 ሰብስክራይበር እየተቃረብን ነው። ሰብስክራይብ ያላረጋችሁ ካላችሁ ሰብስክራይብ በማረግ ወደ ቤተሰቡ እንድትቀላቀሉ ጋብዛችኋለሁ ማለት ነው። እና ጋይስ ወደ ዛሬ ቪዲዮ ስንገባ እንዴት ነው ኢትዮጵያ ውስጥ ሆነን ፋይል አፕሎድ እያደረግን ብር ማግኘት የምንችለው የሚለውን መንገድ ነው ማሳያችሁ። አቃለው ይሄ መንገድ ዊርድ ሊሆን ይችላል። እንዴት ፋይል አፕሎድ እያደረግን ብር ልናገኝ እንችላለን? ምን አይነት ነገር ነው ልትሉ ይችላላችሁ። አሪፍ ጥያቄ ነው። ግን ፋይል አፕሎድ እያደረግን ብር ማግኘት እንችላለን ጋይስ። እና ዌብሳይቱን ላሳያችሁና ኢን ዲቴል ምን ማድረግ እንዳለብን፣ እንዴት እንደሚከፈለን፣ እንዴት እንደሚሰራ ሁሉ ነገር ላሳያችሁ። እሺ ጋይስ የዌብሳይቱ ስም apload.io ይባላል። ዲስክሪፕሽን ላይ አስቀምጥላችኋለሁ ጋይስ። እና ሁሌ ቪዲዮ ላይ የምለቃቸውን ዌብሳይቶች ወይም ሊንክ ወይም የአፕሊኬሽን እንትኖች ሁሌ ዲስክሪፕሽን ላይ ስለማስቀምጥ ዲስክሪፕሽን ላይ ሄዳችሁ በገብታችሁ በዛ ሳይን አፕ ማድረግ ትችላላችሁ ማለት ነው። ለዛ የዛሬንም የቪዲዮ የዚህ ዌብሳይት ሊንክ አስቀምጬላችኋለሁ ዲስክሪፕሽን ታች። ለዛ በሱ ገብታችሁ ሳይን አፕ እንድታደርጉ ጋብዛችኋለሁ ማለት ነው ጋይስ። እና ይሄ ዌብሳይት ምንድነው ብለን ስናይ ጋይስ፣ ይሄ ዌብሳይት የሚከፍለን ፋይል አፕሎድ በማድረግ ነው። እንዴት ፋይል አፕሎድ በማድረግ ሊከፍለን ይችላል? በጣም ግራ የሚያጋባ ነገር ነው። ትክክል ናችሁ። ግራ መጋባት ኖርማል ነው። ግን ፋይል እኛ እዚህ ዌብሳይት መተን ሳይን አፕ ካደረግን በኋላ ፋይል አፕሎድ እናደርጋለን። ፋይል አፕሎድ ስናደርግ ልዩ ሊንክ ይሰጠናል። እና በዛ ልዩ ሊንክ ሰው ገብቶ በዛ ልዩ ሊንክ በእኛ በተሰጠን ልዩ ሊንክ ማለት ነው ሰው ገብቶ ዳውንሎድ ሲያደርግ ነው የሚከፍለን ማለት ነው ጋይስ። ለዛ ዳውንሎድ በተደረገን ቁጥር ነው ይሄ ዌብሳይት ሊከፍል የሚችልም ማለት ነው። ለዛ እዚህ ዌብሳይት ላይ እንመጣለን። ከዛ ከመጣን በኋላ አፕሎድ እናደርጋለን ፋይል ማለት ነው። ፋይል አፕሎድ ካደረግን በኋላ ደግሞ ያን ልዩ ሊንክ በተለያዩ ሶሻል ሚዲያዎች ወይ በፈለግነው ነገር በጓደኞቻችን በመላክ ለፋሚሊም በመላክ ይሄንን በዛ ሊንክ ተጠቅመው ዳውንሎድ ሲያደርጉ ነው እኛ ሊከፈል የሚችለው ማለት ነው ጋይስ። እና ይሄ ብዙ አይደለም፣ ብዙ ብር አያስገኘንም ጋይስ። ትንሽ ነው ክፍያው። በ1000 ዳውንሎድ $5 ብቻ ነው የሚከፍሉን። ብዙ አይደለም። ግን ብዙ ሰው ባገኘን ቁጥር እኔ አሁን በዚህ ዌብሳይት ብዙ ብር አላገኘሁበትም እውነት ለመናገር ጋይስ። ለእናንተ ምንም ደብቀው ነገር የለም። ግን ብዙ ከኔ በላይ ደግሞ ብዙ ሰው ልታውቁ ይችላላችሁ እናንተ። ሶሻል ሚዲያም ላይ በጣም ታዋቂ ልትሆኑ ይችላላችሁ። ኢንስታግራም ላይ ፌመስ ልትሆኑ ይችላላችሁ። እና በዛ ኢንስታግራም ላይ ለቃችሁ ወይ ቴሌግራም ላይ ለቃችሁ በዛ ሰው ገብቶ በእናንተ ዩኒክ ሊንክ ገብቶ ዳውንሎድ ሲያደርግ ነው እኛ ሊከፈል የሚችለው ማለት ነው። ለዛ ለአብዛኞቻችሁ እንደውም ፌመስ ወይም ብዙ ሰው የምታውቁ ሰዎች ከሆናችሁ ይሄ ዌብሳይት በጣም ብዙ ብር ያስገኛችኋል ማለት ነው። እና ጋይስ ወደ ፔመንት ፕሩፉ ገብቼ ላሳያችሁ። ይሄ ዌብሳይት ጋይስ ሊጂት ነው። ምንም ስካም የሆነ ነገር የለም። እኔ እንደ ሌሎቹ ዩቲዩበሮች ስካም የሆነ ነገር እዚህ ቻናል ላይ አለቅም። በራሴ የሞከርኩት ነገር ብቻ ነው የምለቀው ጋይስ። ለዛ ፔመንት ፕሩፍ ገብቼ ላሳያችሁ የሰዎች የተከፈላቸው ማለት ነው። እና ዌብሳይቱ ላይ ገብታችሁ ፔመንት ፕሩፍ የሚለውን ላይ ገብታችሁ የሰው የተከፈለውን ማየት ትችላላችሁ ማለት ነው። እና ይሄ ሁሉ የምታዩዋቸው ሰዎች ጋይስ፣ ይሄ ሁሉ እነዚህ በጠቅላላ ማለት ነው የተከፈላቸው ሰዎች ናቸው። ይሄ ብቻ አይደለም። በጣም ብዙ እንትኖች አሉ፣ ብዙ ኤግዛምፕሎች አሉ ጋይስ። እና ጋይስ ይሄ ሁሉ የምታዩት ፔመንት ፕሩፍ ነው። እዚህም ጋር ይሄ በጣም ብዙ ይሄ ራሱ የምታዩት አንድ ፔጅ ብቻ ነው። እዚህ ጋር እያያችሁ መቀጠል ትችላላችሁ ጋይስ። ይሄ ሁሉ ሰዎች ፔመንት የተከፈላቸው ሰዎች ናቸው። በዚህ ዌብሳይት የተከፈላቸው ናቸው። እዚህ ጋር 30 ዩሮ የተከፈለው አለ፣ 5 ዩሮ የተከፈለው አለ፣ 246 PHP ይላል። PHP የሆነ ሀገር ከረንሲ ነው፣ የምን እንደሆነ አላውቅም። እዚህ ጋር ደግሞ 27 ዩሮ ይላል፣ 37 USD ይላል። እና ይሄ ሁሉ የምታዩት ጋይስ የተከፈላቸው ፔመንት ፕሩፍ ናቸው። እና ይሄ ሊጂት የሆነ ዌብሳይት ነው። እንደነገርኳችሁ ብዙ ብር አታገኙበትም፣ ግን የእናንተ ሃርድ ወርክ ይወስናል ጋይስ። እናንተ ሙሉ ለሙሉ ኮሚትድ ሆናችሁ የምትሰሩ ከሆነ ብዙ ሰው የምታውቁ ከሆነ ለብዙ ሰው ዳውንሎድ የምታደርጉ ከሆነ አሪፍ ማይከፈላችሁ ምንም መንገድ የለም። ለዛ እንደነገርኳችሁ በ1000 ዳውንሎድ ወደ $5 $4 ሚኒመም $4 ነው የሚከፈላችሁ ማለት ነው ጋይስ። እና ይሄ ነው ፔመንት ፕሩፉ።
ወደዚህ ዌብሳይት ከገባችሁ በኋላ ሳይን አፕ ታደርጋላችሁ ማለት ነው። እኔ ኦሬዲ አካውንት ስላለኝ ሎጊን እለዋለሁ። ለዛ ሳይን አፕ ካደረጋችሁ በኋላ ትሄዳላችሁ ወደ ዳሽቦርዳችሁ ማለት ነው። ከዛ አፕሎድ ፋይል ነው የምትሉት ጋይስ። አፕሎድ ፋይል ትሉትና የፈለጋችሁትን አይነት ፋይል አፕሎድ ታደርጋላችሁ ማለት ነው። እኔ የምጠቀመውን ትሪክ እና ጓደኞቼ የሚጠቀሙትን ትሪክ ልነግራችሁ እችላለሁ ጋይስ። በተለይ አንድ ጓደኛ አለኝ በጣም በዚህ እየሰራ ነው ጋይስ እና በጣም ፌመስ ነው እሱ ሶሻል ሚዲያ ላይ ማለት ነው። እና እሱ የሚያደርገው ነገር እንዴት እንደሆነ ልንገራችሁ ጋይስ። ይሄንን ሊንክ ጋይስ እሱ ሼር የሚያደርግበት መንገዶች በጣም ዩኒክ የሆኑ ስትራቴጂ ነው የሚጠቀመው። በጣም አሪፍ ስትራቴጂ ነው እና በጣም ስኬታማ እየሆነበት ነው በዚህ ማለት ነው። እና ጋይስ ምንድነው ሚስጥርህ ብዬ ጠየቁት እና ስጠይቀው ያለኝ ነገር ቢሆን እሱ ቴሌግራም ቻናል ያለው እና ቴሌግራም ቻናል አለው። ቴሌግራም ቻናል ውስጥ ገብታችሁ ቻናል ውስጥ ይገባና ማለት ነው የራሱን ቻናል ከፍቶ ማለት ነው እና እሱ የሚያደርገው ጋይስ ቶፕ 10 ቶፕ 20 ቶፕ 100 እያለ ከቢልቦርድ ዘፈን ያወርድና ከጉግል ላይ ዳውንሎድ ያደርግና ከዛ ቻናሉ ላይ ፖስት ያደርጋል ማለት ነው። እንዴት ነው ቻናሉ ላይ ፖስት የሚያደርገው የሚለው ስናየው መጀመሪያ ወደዚህ ዌብሳይት ነው የሚመጣው ጋይስ። እዚህ ዌብሳይት ላይ ይመጣና ፋይሉን አፕሎድ ያደርጋል። ለዛ እዚህ ጋር ፋይል አፕሎድ የሚላለ ክሊክ ኤንድ ድራግ ኤንድ ድሮፕ ኦር ክሊክ ሂር ቱ ስታርት ይላል። እዚህ ጋር ክሊክ እናደርጋለን ማለት ነው። ለዛ እዚህ ጋር ይመጣና ማለት ነው ጋይስ አንድ ዳውንሎድ ያደረገውን ከጉግል ዳውንሎድ ያደረገውን መቶ እንትን ይለዋል ማለት ነው አፕሎድ ያደርጋል። ለዛ ጀስት ይሄንን ዝምዬ አፕሎድ ላድርገውና ለፎር ኤግዛምፕል ላሳያችሁ ጋይስ። እና አፕሎድ ካደረግነው በኋላ እዚህ ጋር ስታርት አፕሎዲንግ እንለዋለን። ፋይሉን ሴሌክት ካደረግነው በኋላ ይቀርታ ስታርት አፕሎዲንግ እንለዋለን። ከዛ እዚህ ጋር እንደምታዩት አፕሎድ እያደረገው ነው 100% ይላል። አሁን እዚህ ጋር እንደምታዩት ጋይስ ይሄ ነው በቃ የሚሰጠን ሊንክ ይሄ ነው። እና ይሄንን ሊንክ ተጠቅሜ ሰው ዳውንሎድ ሲያደርግ ነው እኛ ሊከፈል የሚችለው ማለት ነው። አሁን የገባችሁ ይመስለኛል፣ ግልጽ የሆነ ይመስለኛል። እና እሱ የሚያደርገውን አንዴ በግልጽ ላስረዳችሁ ማለት ነው። እሱ ዳውንሎድ ያደርጋል ከጉግል ቶፕ 10 ወይም ቶፕ 100 ብሎ የቢልቦርድ እንትን ያወርዳል። ከዛ ቴሌግራም ጋር ሄድና ቴሌግራም ቻናል ከፍቶ እነዚህን ብዙ ሰው አድ ያደርግና ነው ከዛ ፖስት የሚያደርጋቸው ማለት ነው። ከዛ እዚህ ጋር እየመጣ እያንዳንዱን አፕሎድ ያደርጋል። አሁን እንደዚህ አይነት ዩኒክ ሊንክ ይሰጣናል። አሁን እዚህ ጋር እንደምታዩት ዳይሬክት ሊንክ ይላል፣ ዩኒክ ሊንክ ይሰጣናል። ከዛ በኋላ ያን ሰው ዳውንሎድ ባደረገው ቁጥር እኛ ይከፈለናል ማለት ነው ጋይስ። ለዛ ይሄ ነው ይሄ በጣም ምርጥና ቴክኒካል የሆነ ስትራቴጂ ነው የሚጠቀመው ይልጅ። እናንተም ይሄንን ስትራቴጂ መጠቀም ይችላልላችሁ። የነገርኳችሁ ምክንያት እናንተ የምትጠቀሙበት ነው ጋይስ። ለዛ በጣም ይገርም ስትራቴጂካል የሆነ ስትራቴጂ ነው የሚጠቀመው። በጣም ብልህ የሆነ ነገር ነው የሚጠቀመው። እናንተም ደግሞ በብዙ ነገር ማድረግ ትችላላችሁ። ቻናል እየከፈታችሁ ፌስቡክ ላይ ቻናል እየከፈታችሁ ኢንስታግራም ላይ ቻናል እየከፈታችሁ ቴሌግራም ላይ ቻናል እየከፈታችሁ እዚህ ጋር መጣችሁ አፕሎድ ፋይል ትሉታላችሁ። አፕሎድ ፋይል ካላችሁ በኋላ ያን የምንፈልገውን ነገር ፎቶም ኦዲዮም ወይም ክሊፕም ሊሆን ይችላል መተን አፕሎድ እናደርጋለን። አፕሎድ ካደረግን በኋላ ዩኒክ ሊንክ ይሰጠናል። እቺን የምናያት ማለት ይሄ አሁን ቀደም ያደረኩት ፎቶ አፕሎድ አድርጌ የለ ይሄንን ዩኒክ ሊንክ ይሰጠኛል ጋይስ። ለዛ ይሄንን ዩኒክ ሊንክ ወስጄ በከፈትነው ቻናል ላይ ማለት ነው እሱን አፕሎድ በማድረግ ከዛ በኋላ ሰው ዳውንሎድ ሲያደርግልን ነው እኛ ሊከፈለን የሚችለው ማለት ነው። ለዛ ይሄ በጣም የሚገርም ስትራቴጂ ነው ጋይስ። እንደዚህ ቻናል ከፍታችሁ አሁን እሱ ቴሌግራም ቻናል ብቻ ነው ያለው እና አሁን ራሱ ፌስቡክ ቻናል እየከፈትኩኝ ነው አይሜን ፌስቡክ ፔጅ እየከፈትኩኝ ነው ብሎኛል። ለዛ እናንተ ፌስቡክ ፔጅ ከፍታችሁ ኢንስታግራም አካውንት ከፍታችሁ ለዚህ ብቻ ስፔሲፊክ አሁን ለምሳሌ ቶፕ 10 አይሜን ቢልቦርድ ምናምን ብላችሁ ቻናልም ላይ ቴሌግራም ቻናልም ላይ አንድ አይነት ስሙ አድርጋችሁ ከዛ ሁሉንም ማያያዝ ትችላላችሁ ማለት ነው። ፌስቡክ ላይ ቴሌግራም ላይ ኢንስታግራም ላይ ትዊተር ምናምን የፈለጋችሁት አይነት ሶሻል ሚዲያ ማለት እና ዋናው ፐርፐዙ ግን ትራፊክ ማምጣት ነው። ገብታችኋል? ይሄንን ዳውንሎድ የሚያደርግልን ሰው ትራፊክ ማምጣት ነው እና ሌላም ትራፊክ መንገድ ካላችሁ እሱን ትራፊክ መንገድ መጠቀም ይችላልላችሁ ጋይስ። ግን ይሄኛው ቤስት ትራፊክ ማምጫ ነው ብዬ አስባለሁ። እንደዚህ ቻናሎች እየከፈቱ ቶፕ 10 ወይ ምናምን እያላችሁ ፖስት በማድረግ እና እነዚህን ዩኒክ ሊንክ በመጠቀም ሰው ዳውንሎድ ሲያደርግ የምታገኙበት መንገድ ማለት ነው ጋይስ። ለዛ ይሄንን ይመስላል ጋይስ። እንደዚህ ነው ፕሮሰሱ። በጣም ቀላል ነው ፕሮሰስ።
እና ይሄ ነው ጋይስ በዚህ ዩኒክ ሊንክ ዳውንሎድ ሲያደርጉልን ነው እኛ ሊከፈለን የሚችለው ማለት ነው። እና ጋይስ ይሄ እንደነገርኳችሁ ብዙ ብር አያስገኛችሁም እኔ እውነቱን ነው ለእናንተ መነግራችሁ ግን በጣም የምትሰሩ ከሆነ አሁን እኔ የነገርኳችሁ ጓደኛዬ በጣም ይሰራል ብያችኋለሁ አሁን እሱ በጣም ብዙ ይሰራል ግን በጣም ተክቶ ስለሚሰራ ነው ማለት ነው ጋይስ ስለዛ ቻናል አለው ትራፊክ ነው ዋናው የሚያስፈልገው ወደዚህ እንዴት ሰው አምጥተን ዳውንሎድ ማስደረግ እንችላለን የሚለውን ነገር ብቻ ነው ማሰብ ያለብን እሱን ካገኘን በጣም ብዙ እንትን ማግኘት እንችላለን ጋይስ ብዙ ዳውንሎድ ልናገኝ እንችላለን ዳውንሎድ ሲደረግልን ደግሞ ለኛ ይከፈለናል ማለት ነው ጋይስ እና ጋይስ ለዛሬ ይዤላችሁ የመጣሁት ቪዲዮ ይሄንን ይመስላል ከተመቻችሁ ላይክ አድርጉ ጋይስ ላይክ ማድረጋችሁን እንዳረሱ ጋይስ ቻናሉን ሰፖርት አድርጉ ለ700 ሰብስክራይበር እየቀረብን ነው ጋይስ ሰብስክራይብ ያላረጋችሁም ካላችሁ ሰብስክራይብ በማድረግ አጠገብም ያለውን የደወል ምልክት በመንካት ለዚህ ቻናል አዳዲስ ነገሮች ስለቅ ኖቲፋይ ትሆናላችሁ ማለት ነው ለዚህ ቻናልም ደግሞ ቤተሰብ ትሆናላችሁ ማለት ነው ጋይስ እንደዚህ ጠቃሚ ነገር ነው የምመጣው ብዙ ጊዜ እንዴት በአብዛኛው ደግሞ ሶሻል ሚዲያ ቲፕስ እና ትሪኮች እና ደግሞ ኦንላይን እንዴት አድርገን መስራት እንችላለን ከኢትዮጵያ የሚለው ነገር ነው ጋይስ ብዙ ሜተድ አለ ብዙ ሰው የማያውቀው የኢትዮጵያ ዩቲዩበሮች አንድ የሚያሳይ የለም እንዴት ኢትዮጵያ ውስጥ ሆነን ብር ማግኘት እንደምንችል ማለት ነው እና ጋይስ መለስ ብዬ ልውሰዳችሁና ይሄ እንዳልኳችሁ ብዙ ብር ያስገኛንም ጋይስ በ1000 ዳውንሎድ እስከ ሚኒመም $4 ማክሲመም ደግሞ $5 ነው ልናገኝ የምንችለው ስትራቴጂካል ሆናችሁ ቅድም እንዳልኳችሁ ስትራቴጂ የምትጠቀሙ ከሆነ አሪፍ ስትራቴጂ የምትጠቀሙ ከሆነ በጣም ሰክሰስፉል ትሆኑ ይችላልላችሁ ግን እንደዛም አሪፍ ስትራቴጂም ተጠቅማችሁ በጣም መፍጋት አለባችሁ ካልፈጋችሁ ተስፋ የሚያስቆርጥ ነገር ነው ግን ጋይስ እዚህ ጋር እንዳሳየዋችሁ ከዚህ በፊት መለስ ብላችሁ ቪዲዮን እዩምላችሁ እነዚህ ቪዲዮዎች ጋይስ እዚህ ጋር አሁን ለምሳሌ ኢትዮጵያ ውስጥ ሆነን በወር $50 ኦንላይን መስራት ይፈልጋሉ የሚለው ይሄ ጋይስ ብዙ ብር ያስገኘናል ከ$50 በላይ ያስገኘናል ይሄኛው ደግሞ ማለት ነው ላይክ ኮሜንት ሼር ፖስት በማድረግ ኢትዮጵያ ውስጥ ሆነን ይሄ ደግሞ በጣም ብዙ ብር ያስገኘናል ጋይስ 200 በየወሩ ቢያንስ እስከ $200 ተከፋይ ነኝ እኔ በዚህኛው ስትራቴጂ ማለት ነውና ይሄ ትክክለኛ ሊጂት የሆነ መንገድ ነው እኔ መጠቀምበት መንገድ ነው በዚህ ቪዲዮ ደግሞ ብዙ ሰዎች ተምረው ደውለው ራሱ ኮሜንት ላይም ኢንስታግራም ላይም ዲኤም ያያረጉኝ ያመሰገኑኝ ሰዎች አሉና ጋይስ ይሄንን መንገድ በጣም ተጠቀሙት ነው ምለው ብዙ ሰው አያውቀውም እና እንድትጠቀሙት ፈልጋለሁ ጋይስ ከ$200 መስራት ይችላልላችሁ ሚኒመም ደግሞ $80 መስራት ይችላልላችሁ ጋይስ አባዙት እስቲ $80 በትንሹ ሰራችሁ ቢባል 80ን በ35 አባዙት ስንት ብር እንደሚሆን አስቡት በጣም ብዙ ነው ጋይስ ለኛ ሲመነጽር ብዙ ነው አሪፍ ነው $200 ደግሞ ምሰሩ ከሆነ አስቡት እስከ 8000 ብር እስከ 7000 ብር ሰራላችሁ ማለት ነው ጋይስ ለዛ ይሄንን ሜተድ ተጠቀሙ ይሄ እንዳልኳችሁ ብዙ ብር አያስገኘንም ይሄኛው ግን በጣም ብዙ ብር ያስገኘናል ጋይስ ለዛ መለስ ብላችሁ ይሄን ቪዲዮ እንድታዩ ጋብዛችኋለሁ ጋይስ ብር እንድታገኙ ፈልጋለሁ አሁን በዚህ ጊዜ ደግሞ በጣም አስከፊ ጊዜ ላይ ነው ያለነው ከቤት ማንወጣበት ጊዜ ላይ ነው ያለነው አስከፊ የበሽታ ጊዜ ላይ ነው ያለነው እና ቤታችሁ ቁጭ ብለን ስለምንል ፌስቡክ ላይ ምናምን ወይም ደግሞ ኢንስታግራም ላይ ቁጭ ብለን ምንም ብር ሳናገኝ ከምንል እነዚህን በመጠቀም እነዚህ ሜተዶች በመጠቀም አሁን ያሳዩዋችሁ ሜተዶች በመጠቀም ከቤታችን ሆነን ኦንላይን መስራት እንችላለን ማለት ነው ጋይስ እነዚህ ቪዲዮዎች የትም ቦታ አታገኙዋቸውም እኔ እውነቴን ነው መነግራችሁ ጋይስ ብዙ ዩቲዩበሮች አያሳዩም ለዛ ይሄንን እንድትጠቀሙ ፈልጋለሁ ጋይስ ብዙ ቦታ ስለማታገኙት ነው እኔ አሁን እንደዚህ ደጋግሜ መነግራችሁ ለዛ እነዚህ ቪዲዮዎች ጋይስ ገብታችሁ በማየት አሁኑኑ መስራት ጀምሩ ነው የምላችሁ እና ጋይስ የዛሬ ቪዲዮ ይሄንን ይመስላል ሰብስክራይብ አድርጉ ላይክ አድርጉ ይመቻችሁ